አንድ የመንግስት ባለስልጣን በንጹሃን ዜጎች ላይ ለሚደርሰው ጥቃት አስመልክቶ ተጠያቂነት እንዲሰፍን ጠየቁ። በዜጎች ላይ ለሚደርሰው ጥቃት ተጠያቂነት እንዲሰፍን የጠየቁት የሰላም ሚኒስቴር ዴታና የኦሮሚያ ብልጽግና አባል የሆኑት አቶ ታዬ ደንዳአ ናቸው። የአቶ ታዬ ተጠያቂነት ይስፈን የሚለው ጥሪያቸው የመጣው ትላንት ሰኔ 27 2014 ዓመተ ምህረት በኦሮሚያ ክልል ቄሌ ሞለጋ ዞን በሃ ገላን ወረዳ በንጹሃን ላይ ጥቃት መፈጸሙን ተከትሎ ነው። እየወጡ እንደሚገኙ መረጃዎች ከሆነ በአካባቢው በተፈጸመው ጥቃት ቢያንስ 150 ሰዎች በዘግናኝ ሁኔታ ህይወታቸውን ተነጥቀዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን እንደገለጸው ከሆነ ጥቃቱን ያደረሱት ራሱን የኦሮሞ ነጻነት ሰራዊት የሚለው ቡድን ታጣቂዎች ናቸው። የጥቃቱን መሰማት ተከትሎ ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ላይ ባሰፈሩት መረጃ ለጥቃቱ የጥቃቱ አካላት የሚያደርሱበት ዱላ የፈረጠጠው ያሉትን ይህንን ቡድን ተጠያቂ አድርገዋል። የመንግስት ሹሙ አቶ ታዬ ደንዳ የቄሌ ሞለጋው ጥቃት የተፈጸመው ጊምቢ ላይ የተፈጸመውን አስነዋሪ ጭፍጨፋ ሳንረሳ ነው በማለት ጥፋቱ የማን ነው ሲሉ ጥያቄ ሰንዝረዋል። አያይዘውም ጥያቄና ተጠያቂ ሊኖር ግድ ይላል ያሉት አቶ ታዬ ችግሩ ለመደጋገሙ ሰበብ የሆነው ተጠያቂነት ባለመኖሩ መሆኑን ጠቅሰዋል። አቶ ታዬ ከመቼውም ጊዜ በላይ ህዝባችን እጅግ የከፋ መከራ አይቷል ያሉ ሲሆን ነገር ግን እውነታውን መናገር ስልጣን ፈላጊ እንደሚያስብል ገልጸዋል። እውነትን ለመደፍጠጥ የስልጣን ልበ ወለድ ተጽፎ ወደ ላይ እንደሚተረክም ይጠቅማል ሲሉ ሌላ ጥያቄ ያስከተሉት የሰላም ሚኒስትር ዴታው አሁን ተጠያቂነትን በማስፈን እንቆቅልሹን መፍታት የህልውና ጉዳይ እንደሆነና ከዚህ ካለፈ አደጋው ከቁጥጥር እንደሚወጣ አሳስበዋል። እንደ ኢሰመኮ መረጃ ከሆነ ጥቃት በተፈጸመበት በኦሮሚያ ክልል ዞን በሃዋ ገላን ወረዳ መንደር 20 እና መንደር 21 በዋናነት የሚኖሩ የአማራ ብሔር ተወላጆች ናቸው። ወቅት የመንግስት የጸጥታ ኃይሎች ወደ አካባቢው መድረሳቸውን ያመለከተው ኢሰመኮ ነዋሪዎቹ ግን ወደ ሌላ ቦታ ሄደው መጠለላቸውን ቀጥለዋል ብለዋል። የኮሚሽኑ ዋና ኮሚሽነር ዶክተር ዳንኤል በቀለ በአካባቢው የቀጠለው የጸጥታ ችግርና በነዋሪዎች ላይ እየደረሰ ያለው ብሔር ተኮር ግድያ በአስቸኳይ መቆም አለበት ሲሉም አሳስበዋል።